ውጊያው አልቋል አሁን በኋላ የምታድነው ከተማ ነው ሞክረው አስገድለው የጨረሱ ሰዎች ገና ሳይጀምሩ አልቋል ይላሉ እንዴት ነው የሚያልቀው ጀግና አይክሯራ ጀግና ያደርጋል እንጂ አይፎክር እኛ መዘጋጀት አለብን መሰልጠን አለብን ማንበብ አለብን መድከም አለብን ጉራና ፉከራ ውስጥ መገኘት የለብን ከገጠምን እናሸንፋለን እስከምን ገጥም ግን አንፎክር ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች አሁን የደረሰን ሰበር ዜና አለ በመጀመሪያም ሰበር የድል ዜና የኢትዮጵያ ኃይሎች የድል ጉዞ እንደቀጠለ ነው ዛሬ ከሰዓት በኋላ በተሰማው ዜናም ከሰሞኑን በተደረገው እላስጨራሽ ውጊያም የኢትዮጵያ ኃይሎች ሃይ ከተማን በዛሬው ዕለት በቁጥጥራቸው ስር አስገብተዋል ሐራ ወረባቦ ቦከክሳ ጉቢሳም በኢትዮጵያ ኃይሎች እጅ ገብቷል የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይል ፋኖና ሚሊሻ ጥምረት አስደማሚ ነው ተብሏል ከቆቦ የተነሳው የራያ ፋኖም ዋጃም በሚያዝ ወደ ወልዲያ የገሰገሰ እንደሆነ ተሰምቷል የፋኖ ሽምቅ ውጊያም አስከራሚ ውጤት እያመጣ ነው ተብሏል ባለከዘራው በአፋር ግንባር ጁንታው የጭፍራን ከተማ ግማሽ ይዞ የነበረ ሲሆን ትላንት ጀምሮ በተደረገው እላስጨራሽ ውጊያም ከ3500 በላይ የጁንታው ኃይልን ወደ ሲኦል ሸኝቶም ጦሩን ይዞ ወደፊት እየገሰገሰ ነው ተብሏል በሌላ ሰበር ዜናም በጥብቅ ሲፈለግ የነበረው ዋናው ጁንታው መሪ ጀነራል ታደሰ ወረደም መገደሉ ተሰምቷል በአማራ ህዝብ ላይ ብሎም በኢትዮጵያ ህዝብ ጦርነት በማወጅ የጁንታውን ጦር በመምራት ብዙ ልቂትና ብዙ ዘረፋ ብዙ ግፍ ንጹሃን ላይ እንዲፈጸም ያደረገው የጁንታው ጦር መሪ እየተደረገ ባለው ተጋድሎም በኢትዮጵያ ኃይሎች ተደምስሷል ተብሏል ዝርዝር ዜናውን በመንግስት መገናኛ ብዙሃን ይገለጻል ተብሎ ይጠበቃል በሌላ ሰበር መረጃም ወዲ ወረደ የተባለው የህዋት ከፍተኛ ዋጊም በድሮን ሳይመታ አልቀረም ተብሏል ከቀናት በፊት በተደረገው ኦፕሬሽን አንድ የጁንታው ከፍተኛ የጦር አዛዥ የተመታ ሲሆን የመቀሌ ምንጮች ወዲ ወረደ ሊሆን እንደሚችል ገልጠዋል የተመታው አዋጊም ቀብር በድብቅ ካህናት እንኳን እንዳይደርሱ ተደርጎም በሌሊት ተቀብሯል ተብሏል ከዚያ በኋላም የህዋት መሪዎች በአደባባይ መታየት አቁመዋል በትላንትናው ዕለት በደሴ ግንባር የተማረከው የጁንታው ጦር መሪ ሙዛዜም በቪዲዮ ወጥቷል ምርኮኛው የሚከተለውን ብሏል 15 14 ይመጣል እስከ 60 ምናምን አምስት አራት አይሰጥ ይጥልቁ እድሜጣራ እንደኔ ማለት እኔ በነበርኩበት ክፍል አሁን ወደ 800 የሚሆን የታጠቀ ከነበረ ወደ 600 ምናምን የሚሆን ደግሞ ያልታጠቀ ሰው ነበር ትጥቅ ጠፍቶ ማለት ነው እሱ እንደ ታጋይ ሆነ ይሄዳል ቁስለኛ ሲኖር ቁስለኛ ያወጣል የቆሰለው የቁስለኛው ትጥቅ ይታጠቃል ማለት ነው ቢኖር ኑሮ ሁሉ ሊታጠቅ ይችላል ነበር ማለት ነው እና ተጥቃነ ማነስ አለ ሁሉ በመንገዳጆ የመጣ ጎቷ አግኝተናል ያየነው አለ ዘረፋ ይቻለው ሰራዊቱ ማለት ነው ሰራዊቱ ዘርፏል ቤት ሰውሮ ጎቷል ቅድም ይያለው ሚዘረፍ ነገር ዘርፏል ሚበላ ነገር በልቷል ሚጠጣ ነገር ጠጥቷል ሚበታተ ነገር በታተናል ያየሁት ነው ያ ነገር እዙ አይቻለው እዚህ ላይ በሌላ ሰበር መረጃም የኢትዮጵያውያን የድል ጉዞ እንደቀጠለ ነው ጀግኖቹ ያንጾኪያና የደዋ ጨፋ ወረዳ ሚሊሻና ወጣቶች ወደ አካባቢያቸው ሊስፋፋ ያሰበውን ጁንታ ደምስሰውታል በአሁኑ ሰዓት ከኮምቦልቻ ወደ ከሚሴ የሚወስደው መንገድ ሚላሚሌሌ በመዝጋት በቁጥጥራቸው ስር አድርገውታል በቃሉና በሃርቡ ያሉ ወጣቶችና ሚሊሻዎች በአካባቢያቸው ተመሳሳይ እርምጃ እየወሰዱ ነው በዚህ አካባቢ የአማራ የኦሮሞና የአፋር ወጣቶችና ሚሊሻዎች ተናቦና ተነጋግረው በመስራት ላይ ናቸው ተብሏል በሌላ ሰበር መረጃም አሁንም ለፕሮፓጋንዳው ጦርነት ከፍተኛ ትኩረት ሊሰጥ ይገባል ሲል ጋዜጠኛ መሳይ መኮንን የሚከተለውን ጥብቅ መረጃ አካፍሎናል ህዋት ሩጫውን ጨርሷል ያቀሙን ያህል ተፍጨርጭሯል ከእንግዲህ የፕሮፓጋንዳ እንጂ ሌላ አቀሙ ተማጥቶ አልቋል ከላይ ከሰሜን ወሎ ጀግኖቹ በእልህና ወኔ እየመጡ ነው የምስራቁ የአፋር በር የማይደፈር የማይነካው ነው የህዋት ጀሌን ምሱን ያቀመሰ ይገኛል ከታች የህዋት እንግስጋሴ ገታው የኢትዮጵያ ኃይል ማርሹን ቀይሮም ወደ ላይ ይወጣ ነው ህዋት 360 ዲግሪ ተከቧል ሳንዱች ሆኗል የቀረችውን ቅንጣቢ አቅም ዘረፋ ላይ በመጨረስ ላይ ነው የፕሮፓጋንዳ አቅሙ ግን አሁንም እንዳለ ነው ሰማይ ምድሩን በሐሰተኛ ወሬዎች ላጥለቀልቅ ማሽኖቹን አስነስተዋል የውጭ ተከፋይ የትዊተር አርማቂዎቹም የህዋትን ጀሌ በሐሳብ አዲስ አበባ አስገብተው ያስቦረቁ ነው እንግዲህ የጦርነት ሜዳው ትግል ጥሩ መስመር ይዟል የፕሮፓጋንዳው ግን አሁንም አልተሰራበትም ብዙ ይቀረናል በተለይ የመንግስትና የግል ቴሌቪዥኖችና ኤፍኤም ራዲዮኖች ያለንበትን የህልውና አደጋ የሚመጥን ሰራም እየሰሩ ነው የሚል እምነት የለኝም የመንግስት የመገናኛ ብዙሃን የተሻለው ቢሆንም ህዝብን በመረጃ በማበልጸግ ወቅታዊ ጉዳዮች ላይ እሽት አድርጎ በመስራት ወኔን የሚቀሰቅሱና ስነ ልቦናዊ ብርታት የሚሰጡ ፕሮግራሞች በማዘጋጀት ረገድ አሁንም ሰፊ ክፍተት አለባቸው በእንደዚህ የህልውና አደጋ በተከሰተበት ወቅት መደበኛ ፕሮግራሞች ሁሉ ታጥፈው ሁሉ ነገር ወደ ጦር ግንባር ቅስቀሳ ላይ መጠመር ግድ ይላቸዋል የግል ቴሌቪዥንና ሬዲዮ ጣቢያዎች በሚያስደነግጥ ሁኔታም ሌላ ሀገር ያሉ ነው የሚመስሉት 24 ሰዓት በሀገር ውስጥና በውጪ ፊልሞች የተሞሉ ሙዚቃ ሲደልቁ ለሚያድሩ መሆናቸው ፍጹም አስገርሞኛል ይታሰብበት በተረፈ በማህበራዊ መድረኮች የሚሳተፉና የነቃ ሀገራዊ እንቅስቃሴ የሚያደርጉ ኢትዮጵያውያን አንድ የጋራ ግብረ ኃይል አቋቁመው የህዋትና የውጭ ሚዲያዎችን የተጠና ፕሮፓጋንዳም እግር በእግር ተከታትለው ሊያጋልጡና ህዝባችንን ከውዥንብር ሊከላከሉ እየመከሩ ነው ትልቅ ነገር ነው በዚህ ወቅት ወሳኝ የሆነ እርምጃ ነው በቅርቡም ግብረ ኃይሉ በይፋ እንቅስቃሴው እንደሚጀምር ይተበቃል እናም ጦርነቱ መስመር ይዞም በድል ወደፊት እየሄደ ፕሮፓጋንዳው ላይ ከተበለጠን ታጥቦ ጭቃ ሆኖ ድሉ እንዲቀለበስ እድል ይሰጣል ይህ እንዳይሆን የምንችለውን ሁሉ ማድረግ ይገባናል ጊዜ የለንም እንፍጠን እንበርታ ሲል ጋዜጠኛ መሳይ መኮንን መልእክቱን አስተላልፏል አርቲስቱ እንዳለው ነው ቀናበል ቀናበይ ቀና እንበል የድል ቁልፍ ሚስጥር በሚሊተሪ ሳይንስ ድል ማለት መረጃ ፕላስ ፕሮፓጋንዳ ነው መረጃ ፕላስ ፕሮፓጋንዳ ድል ነው አሁን እኛ ጋር አንዱ የሚያዛባን በውስጥ የተሰገሰገው ኃይል ቴክስት ያደርግና ጣላት እንደዚህ አይነት 10000 5000 100000 እንዲያደረገ ነው ይልካል ከአንድ ሶርስ ከማይታወቅ ሶርስ የመጣ ቴክስት the whole system ነው የሚያናጋው መከላካያው ጋር ደህንነቱ ጋር ምናምኑ ጋር የማይረጭበት የለም አዛኝ ይመስላል ግን ቅቢያውን ጓጭ ነው ዲሲቪ ያደረገን ነው መረጃ ስናገኝ ማን ነው ሶርሱ ብሎ ማጥራት ከማዛባታችን በፊት ቆም ብለን ማየት ያስፈልጋል አንዱ ችግር እሱ ነው ሁለተኛ ፕሮፓጋንዳ በሚመለከት የሚመለከታቸው የመንግስት አካላት አዲስ አበባ ተቀምጠው የትም ተቀምጠው የጣላት አፍ ሆነው ህዝባችን ትጥቅ የሚያስፈቱ ኃይሎች ህጋዊ እርምጃ መውሰድ ያስፈልጋል እሱን በክልሎች ተናግረናል እዚህ ያላችሁ ማስፈጽሙት ይሄን አሉ እንደዚህ ፖለቲካ የነፃ ሚዲያ የነፃነት ምናምን አስመስለው የሚጫወቱ አሉ ነፃነት በአገር ቀልድ አይሰራም ብዙ ድራማዎች አሉ የሚሰሩ እሱ ላይ ትንሽ ለተባለው ጠንከር ያለ ነገር ይወሰዳልና ውድ ስጦታ መረጃ ነው አደገኛው ነገር ደግሞ መረጃ ነው ዲሲቭ ከተደረገ እናንተ ቢያንስ በመረጃና ፕሮፓጋንዳ መሃል ያለው ነገር በደንብ ተሰሩ ከህዝብ ጋር አሁን ደሴ ውጊያው ሳይጀምር እዛው ያሉ ሰዎችን ጨምሮ መከላካያ ውጡ ብሏል ብሎ ይናገራሉ ለምሳሌ ደሴ ነኝ ውጡ ብሏል ይባላል እና 10,000 15,000 ያንተ ዜጋ ነው እየሸሸ ያለው እዚህ ውስጥ በመቶ የሚቆጠሩ ሰዎች አሉ አብሮ የሚሄዱ አላማቸው ይቀጥለው ከተማ እየገቡ ስራ ለመስራት ነው እና የራስን ህዝብ ደግሞ አይቻልም ቆይ ስትለው የዘርም የምንም ጫዋታ ስላለበት ልክ እንደከለከልከው ነው የሚያስበው አጥፋት እየመጣበት እንደሆነ ያስበው ትናንት የነበረው ፈተና እሱ ነው የኛ ህዝብ ከዲሲፕሊንና ካለመደማመጥ ችግር ለጥላት በር ይከፍታል ለምሳሌ 5 የጁንታው ተዋጊ ኃይሎች እዛ ኮምቦልቻ ሲቪል አላቸው ሰው ሲቪል ለብሰው ብሎ መኪና ይዘው ኮምቦልቻ ታርጋና ደሴ ታርጋ ይዘው እየነዱ ታይዘዋል ቱሪያ ይዘው ማለት ነው ሊገቡ ነው እኮ የነዱ ቀን ዜጋ መስለው እንግዲህ አንድ ከለር አንድ ቋንቋ ምናምን ነው ምንም በምን ተገምታለ ሰው ተይዘዋል ሰዎቹ ግን ፍላጎቶች አሉ አዲስ አበባ ዙሪያ ፍላጎት አለ አዲስ አበባ ውስጥ ፍላጎት አለ ዝም ብሎ ጠሽ አድርጎ በቃ ደርሷል ወያኔው ማሸበር ፍላጎት አለ እናንተ የሚጠበቅባችሁ ህዝቡ ከከተማው እንዳይለቅ እኛ መቀሌ ስንት ሰው አለቀቀ እንዳለ ነው ቁጭ ያለው ስንወጣ ጨፈረ እንጂ ከኛ ጋር ሆኖ ሳይሆን አለካ ነው ግን እንዳለ የተቀመጠው ብዙ መረጃ ብዙ ስራ ሰርቷል አክቲቪስቶቻቸው ሁሉ ከተማ ውስጥ ነበሩ እና የኛም ባለበት እንዲቆይ አገሩን ለቆ የሚሄድበትም ስለሌለ እንዲቆይ ቢነገር በየሁሉ ቻናል እና ከናንተ የሚጠበቀው እነዚህ ስጋት ኃይሎች በተቻለ መጠን ያሻቸው ማረግ እንዳይችሉ ማድረግ ነው እና ከስጋት እንተና አንፃር ወያኔ በህይወት እስካለ ድረስ ኢትዮጵያን ማቆርቆዝ ማዳከም መከፋፈል መግዛት የሚባሉ አደገኛ ፍላጎቶች ጠፍቶበት ያቀ መግዛት ማለት እዚህ ጋር መጥማት ብቻ አይደለም ሪሶርስ የሚዘርፍበት መንገድ ካለ ብቻውን ሰርቫይቭ ማድረግ እንደማይችል ስለሚያቀ ይሄን ደግሞ የሚያግዘው ኃይል ከመጣ ይማንም ጠላት ቢሆን ችግር የለበትም ቲፒኤልኤፍ ከማንም ጋር ይሰራ ዝግጁ ነው እዚህ ከፋፍላል ከሌላው ኃይል ጋር ይሰራል እዚህ ኮንሺየስ መሆን ያለብን ብዙ ሰዎች ጉዳዩን ያንድ አካባቢ አንድ ፓርቲ ምናምን የሚያርጉ ሰዎች አሉ አይደለም ቲፒኤልኤፍ ሀገር ለማዳከም ለማቆቆዝ የመጣው እዚህ ያለው ቲም እንዳለ ቢፈርስ እዚህ ያለን ሰዎች እንዳለ ብንወጣ 100% እርግጠኛ ነኝ ራሱ ቲፒኤልኤፍ በትናንትናው መንገድ ኢትዮጵያ ላይ አስተዳደር አይችልም በመናገርም ፕሮጀክት በማየትም ስለዘረፋ ጉዳይ በመገንዘብም እንደባለፈው እንደፈለክ ልታታለው የምትችለው ኃይል አይደለም ማን ያደራጃዋል ማን ያዋጋዋል ኢሹ ሊሆን ይችላል ግን በፍጹም ቲፒኤልኤፍ ተመልሶ በትናንትናው መንገድ ኢትዮጵያ ሊገዛ አይችልም ይሄን ነው እነሱም ያቃሉ እነሱ ይፈልጉት እንደዚህ ተሻሽብረው እኛ ተሸብረን ናምን እዚህ ያለው ኃይል ጠፍቶላቸው መንግስት የለም ብለው የሆነ ፑፔት አስቀምጦ ፍላጎቶቻቸው ማሳካትና አረፍ አታሸንፈኝም ብዬ ነበር አይደለም እኛን አትችሉንም እኮ እኛ ምን ይቻላል ማራፋችሁን ዘግታችሁ ተቀመጡ ለማለት ነው ይሄን ነው ይሄ ደግሞ አይቻለም ይሄ የሚቻለው በእኛ መቃብር ላይ ነው አይቻለም ይሄ እንደማይቻል አታካሽ ስራዎች ይጠይቃል አድካሚ ስራዎች ይጠይቃል በጣም ብዙ መልፋት አለብን አሪማ ተናከራ አለብን ሱሱን አድርገን ጥላታችን አሸንፈን ኢትዮጵያን አስቀጥላለን በማሸነፉ ጉዳይ ምንም ብዙ ስጋት የለም ማሸነፍ የሚያስችል ስራ ለመስራት ግን ጥረቶች ይኖርብናልና እሱ ማድረግ አለብን ቲፒኤልኤፍ ለሸኔም አይበጅም የኦሮሞ ህዝብ ቀንደኛ ጠላት ነው ይሄ ያልገባቸው ጀሌዎች ሊሏጡ ይችላል ድሮም ተሯሩጦ ከስራዋል አሁንም ይከስራል ሌላ ነገር የለም ሮንግ ነው ሮንጉ ከራስ አላማና ጥቅም ጋር ማይሄድ ፍላጎትና ካሄድ ነው ሱን ግዜ ካስተማራቸው ግዜ ያስተምራቸዋል አብዛኛው ስራ አጥም ምናምን ግን በዚህ ግዜ ክላሽን ለማውሰድ ምናምን ይሳተፋል በየቦታው እና ፈተናው ብዙ ነው ርብርቡ ብዙ ነው በርግጠኝነት እኔ የማየው ግን ምንም ጥርጥር የለው አስተማማኝ ድል እናመጣለን ግዜን በሚመለከት ባንድ በኩል በፍጥነት ነገሩ አሁን መስመር ካላይዘልን እንዴ ሰርቫይቭ እናደርጋለን የሚል ጣም ከፍተኛ ችግር አለባቸው ግዜ በጣም ችግር አለብን የሚል ነው ሙሉ ግዜ የምናገኘው ነገር እሱ ነው በየቆየ ሲሄድ ጥይቱም ለምሳሌ አሁን እኛ እየተከላከልን ዝም ብለን ባለንበት ብንቆም ለማጥቃት በሚደረግ ሙከራ ያው ጥይቱ ያልቃል ተጨማሪ ሪሶርስ ከሌለ ከባድ ነው ምግብ ብቻ ሳይሆን ማለት ነው ሰውም እንደገለጸው ነው በጣም ብዙ ያራገፉት ቀላል አይደለም ኪሳራውና ያ የቆየ ሲሄድ ተጨማሪ የምታመጣው እንደዛ ጉልበት ያለው እየጠፋ በሚሄድበት ሰዓት ችግር ነው ባንዳንዱ ጉዳይ ለኛ መራዘሙ ሴዴክ መንግስትነን ብዙ ፍላጎት አለን ሳጥረን ዘክተን ስራችን መስራት እንፈልጋለን ከዛ አንፃር ዚያር ሪስፖንሲብል ቢረዝም ብዙ ችግር የለባቸውም ከመንግስት አንፃር ስታያቸው ኮኦፕሬሽን አንፃር ግን ተሸክሞ ማቆየት እንደከዚህ ቀደሙ ቀላል አይደለም ለነሱ በብዙ መንገድ ለምሳሌ ባለፈው 15 ቀን ታስታውሱ ኮሚቴ ፒኤልኤፍ ሊያጠቁኝ ነው በሚልበት ሰዓት እኔ መቀመጫ አልነበረኝ ከዓለም ማይደውል ሰው አልነበረም እነሱ ገፉ ሲባል ሰላም ነው አንድ ሰው ደወለልኝ ይደንቀኛል የዓለም ሰዎች ለውሸት ለአፋቸው እንኳን ይሞክራልኝ ሰው የለም ባለፈው ግን አታጥቃተው ዲስካይት መደረግ አለበት ለሚል በጣም ችግር ነበር ፕሬሸር እነሱ ገፉ ሲባል ሰላም ነው እኛ ልንገፋ ነው ሲባል ደግሞ ሽብር ብዙ ነው ስለዚህ መንግስት መሆን እንደዚህ አይነት ሰርቫንቴጆች ያሉት ቢሆንም አይዟችሁ ስራችሁን ስሩ በመልካም ዜና ደግሞ መልሰን እንገናኛለን